የሆነ ከካርታ ጋር በተያዘ መሪሁን በሚላስም ያለው ካርታ ከካርታ ጋር በተያዘ ችግር ያለው ሶስት የቦታ ሊዝ ጉዳይ ካርታ በእጅ ያዘ ምንድነው ይሄ ሳይት ፕላን ማሚ ያዘ ሰው ካለ አይዞ ዝጋል አባቴ ቶሎ ናስቲ ለጌታ አንድ ሰው ለታ ያመጣ ታስ Hallelujah. Bezi be 2014 shiba adrgo li askemetik. Ah pastor. Bezi amet tesertu bahala. Ergetenya onyo na menagero. Kegana wodi and tenyite sitinesa egri ejis ke maisra adres metfu awaj tawojobbi lekmayo lekno betam yamahal a ulutenya neger balebetin bezi amet bemoti so nditinesa bahili kitatlata lekno betam yamematno balebetin a eshi የመጀመሪያ ተፈውሳለች አሜን ሁለተኛ ተፈውሳል አሜን ሶስተኛ በክብር ተቀበለ አሜን አራተኛ ትልቅ የሆነ ቤት አዲስ አበባ ላይ ያዘጋጀቻለሁ አሜን ቀጣይ እዚህ ቤት በራስ መንገድ ተመጣለህ አሜን ክብር ለልታ ጭብጨባ ለኢየሱስ ለልታ ጭብጨባችሁ ይሰማ ለጌታ ለክሶ ማታ ቢሆን Hallelujah. እግዚአብሔር ሊያከብር ሰይጣን ሊያዋርድ የተነሳበት አመት በህይወቴ መጥፎ አመት ሊሆን ያለው ጉዳይ ይሄ አመት ነበር ልክ ነው ያው በጌታ ፊት ልክ ነው በቃ በህይወቴ መጥፎ አመት ጨለማ የሆነ አመት ይሄ ነበር ሊሆን የነበረው ዛሬ አዋጅ ሁሉ ይገለበጣል አሜን ዛሬ ክፋት ሁሉ ይነሳል አሜን ለቤት መልካም ይሆናል አሜን ስለዚህ ሰይጣን ያስቦ አያገኝም እግዚአብሔር ያስቦ ያገኛል አሜን እኔ ይሄ ነው የምሰማው ትክክል ነው ከአንድ ከተማ ከአንድ ሀገር ከአንድ ቋንቋ ያለፈ በብዙ ቋንቋ ያገለገልክ የማይገዛ ሰው አይኖርም አሜን የማይሰማ ሰው አይኖርም አሜን በሰው ሁሉ ፊት ሞገስ ሰጣው አሜን ጀምረ ደሞ አይበላሽም አሜን ታሪክ ይሁን የመጀመሪያ ይሁን በጌታ ፊት በሚያሳዝን መንገድ ባለቤትህ በሚያስጠላ ሁኔት የሞት ሞት ነው ያሰበው ሰይጣን ልክ ነው እየፈራው ነው በጣም እየፈራው ስለነበረ ነው በሷ ምክንያቱ አሁን ራሱ ገስታውስ መጥቼ የገባሁት ምንድነው በጣም በዚህ በተለይ ይሄ አመት ከገባው ዲ ድሮም ያማታል ይሄ አመት ከገባው ዲ በጣም በኃይለኛ ያማታል በጣም እድለኛ ነኝ እኛው ገስታውስ ላንተና ለመጸለይ አልጀመርኩም አይደለ አዎ ወራማን አልደረሰም ምንም ግ ያለው ጉዳይ ንገር ያንተ ጉዳይ ያለው ገስታውስ ነው ያንተ ጉዳይ እዚህ ነው የምፈጠው አሜን ያው በጌታ ፊት አሜን በሷ ቀብር ቦታ ላይ መቆም እስከማት ድረስ እግርን እጅን ቆይቲ አይደለም ወር ባልሞላ ጊዜ ውስጥ ዜሮ ሊያደርግ የመጣ ጉዳይ ዛሬ ተመቷል አሜን በክብር ተቆማለ አሜን ብዙ የንግድ ፍቃዶች ወደ እጅ ሲገባ ይሄው በጌታ ፊት ቀጥሎ ማነው ከኢንቨስትመንት ጋር በተያዘ ትልቅ ጉዳይ ሲጀምር ከመንግስት ቦታ ሲታገኝ አሜን ደስ የሚልሁት ይገባህ አያለው አሜን አንተ በህይወት ድሃ አትሆንም እኔ ድሃ አልሆንም በህይወት ዘመን እኔ ድሃ አልሆንም ያው ተብላልኩ በቃ አዎ አልሆንም በጌታ በኢየሱስም ትክክል ነው እግዚአብሔር ሰው አሁን ኢንቨስትመንት ጠይቃለሁ አሁን በዚህ ሰዓት ለጌታ ምንም እንጨበጨባ እሰይ እልልታ ጭብጨባ ለኢየሱስ እሰይ የልቤ ደረሰ ምርኮዬ
እሱ ተመለሰ ተሞላ ልቤ በደስታ እልልታ ጮታለሁ ለኢየሱስ ከጻጋዎች አንያ ጻጋ ሶን ከመንግስ ጋር ጭምር ታስታርቃለህ አሜን ለእርቅ አንተ ተቀመጠ የማይታረቅ ሰው አይኖርም ትክክል ነው እግዚአብሔር ሰው አንድም ቀን አፍሬ አላውቅም አንድም ቀን አፍሬ አላውቅም በጻጋ ሆላንተ አንተው ተናግረህ አይደለንኮ መቀመጥ በቂ ነው የሚሆነው አሜን አጋንተ እንደምናስጨው ትምህርት እንደምናገር ጻጋ ማለት ነው በእርቅ ቦታ መቀመጥ ብቻ ነው አሜን ይሄው በጌታ ፍት እን ጻጋ ሰጣው ለጌታ አሜን ደሞ ገብተህ ባዶ የትም ቦታ ገባ ባዶ አትመለስም አሜን የተኛው ደፋርሶ ደሞ አንተን ይሰማል ልክ ነው እኔ በጎን ይቆማለሁ አሜን ቀበሌ ወረዳ ሳይሆን አገር ትወክላለ ገና አሜን አመስግኑልኝ በእናታችሁ እኔ አገሬን ሊወክል ነው ክብር ለእግዚአብሔር የሀገር መሪ ካንተ ይወለዳል አሜን ካንተ የወጡ ልጆች አንተ በህይወት ያለ የልጅ ሞት አታይም አሜን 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 የቃል ይቆት ትንብት መናገር የፎስ ጻጋ ሰጣው ለጌታ አሜን ሰባት አይነት ነጭ ቀበቶ ባንተ ጀርባ ሰባት ቀበቶ ዞር አያሉና በእድሜ ዘመን ሁሉ እኔ አጽናናለሁ አሜን ብርቱ ትሆናለህ አሜን በህይወት አንተ አትፈራም አሜን በህይወት አንተ አትሰጋም አሜን እሶ ማና አለ እስከምትባል ድረስ ደፋርሶ ነው የምትሆነው አንተ አሜን ነቢያቶችና አቤት ክርስቲያናትን አንተን የምታስታርቀው አሜን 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 እውቀት ሰጣለሁ ሞገስ ሰጣለሁ ኃይል ሰጣለሁ አሜን ለአንተና ለመጨረሻ ለአንተና ለቤቴ መዳ አዋጅ ዛሬ ፈርሷል አሜን ተመርከክ አንተ ወልታ ጭብጨባ ለኢየሱስ ትላንቱ ዛሬ ህይወት ያምሮበታል ለሱ ማታ ነበር ጠዋት ደስታ ሆና ውርቀትን ክመትን ለሚፈልገው ሌላችሁ ንገሩ ዛሬም እንዳለው አሁንማ ዘመን መቶልኛል ዘመን መቶልኛል ደግምቲማ እባት ፈሶብኛል እሰይ ሃሌሉያ በዛሬ ግን ለመጀመሪያ ጊዜ የምትቀባው አንተ ነህ አሜን ጉባኤ ሁሉ በእግሩ ቆሞን አንተን መቀበል ሃሌሉያ አለ ጌታ እንዴ አለ አከብራሃለሁ ኤባጄና ማሴ ካራቼ ላቦራ ዲያላባሲያ ሪባጋን ቶራባቺና ማክሮባ የማሲ ካራቼ ላቦራ ዲያስ ሃሌሉያ ጌታ ችግሩ ሲጨምር እኛም ጨምረናል ምድረ በዳ ያለ ክብር ይታየናል ወረኛው የሚለው የሚያወራው ሌላ ከላይ ከሰማይ ግን ሰማው አዲስ መላ አሎ መላ አሎ መላ ሰማ የምን ነገር የምን ጉዳይ ያሰልኝታል በሰማይ ለምንነገር ለምንጉታይ ያሰልኝታል በሰማይ ማተራ ለግባና
ላምለከው ተማማረው አልሞላ ብዬ ሰሙላ ወደሰ ሐሰንን ብዬ ጌታ ይባረከ ለልክ መጎናጸፊያ በህይወት ሆነ በጸጋ ተገለጠ አይኖች ይከፈቱ ቤት ባዶ አይሆንም የማይጠፋ ምንጭ ይሁን አሜን ፈጽሞ ሆኖልሃል አሜን ጌታ ክብር ለልታስ ኮቶሪስ በዚህ ጉዳይ ምን ነው ችግሩ አብ ችግሩ እንደን ተከለከለኝ አ 3 አመት ነው ምንም ነገር ያው ቀበሌ የምነሱናቸው ወሪዮን መሪዮን ካርታን ማለት ነበርኝ ማለትን በከለከለኝ መሪዮን ምን ዘመን ነው ግለሰቦች ናቸው ከልክሎ ባደረ ሰው ያው ካርታ መሪዮን ነው አዎ ቀጥሮ መቼ ነው የለም ቀጥሮ የሚባል ነገር በቃ ተዘገበ በቃ ሄድና ቦታውን ወሰደቻው ክብር ለጌታ ለልታ መዝሙር መዝሙሬ ነኛ ቀኝን ስለደግፈ ድቅቁን ሊታጠፈ ሚነጋ ያልመሰለኝ ባለዌ ለታይሆ አንደኛ መመገቤ